ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ እንደምናመሻችሁ። እንግዳችን የተሰኘው የአንድ ለአንድ የህይወት ክፍለ ጊዜያችን ይዘን ቀርበናል። በዛሬው ዝግጅታችን ትኩረት የምናደርገው ደግሞ ትምህርት ነክን በተመለከተ ይሆናል። እንግዲህ በአብዛኛው ምንም እንኳ ከአጠቃላይ ህብረተሰቡ ክፍል ጋር ለመቀላቀል የምናደርገው ጥረት ከጊዜ ጊዜ እየጠነከረ ቢሄድም በትምህርት ቤቶች ያለው ችግር ግን አሁንም ለሁላችንም ግልጽ ነው። ማለት ሙሉ በሙሉ አልተቀላቀልንም ማለት ይቻላል። ይበልጥ ደግሞ ውጤቶች እንግዲህ ይህን በተመለከተ የተለያዩ ግብረሰናይ ድርጅቶች በማህበረሰባችን ውስጥ ያሉት ማለት ነው እንግዲህ አገልግሎት ለመስጠት ቢቋቋም ቢኖሩም እንግዲህ ስራ ይሰራሉ። በእርግጥ በአንጻሩ ደግሞ የተማሪዎችን ውጤት በተመለከተና ሌሎች ነገሮች ደግሞ ትንሽ አጠያቂ የሆነ ጥያቄ ያስነሳል ማለት ነው። ይህን በተመለከተ ደግሞ በትምህርት ሚኒስቴር መርካዝ ሂጉ የሚባል ማዕከል አለ። ይህን በተመለከተ እንግዲህ የዚህንን ማዕከል ዋና ኃላፊ ማለት ነው እንግዲህ ወደ ስቱዲዮ ጋብዘናልኝ። ዳቪድ ምህረት ይባላል። የክሪያት ጋት ከተማ ነዋሪ ነው። ጤና ይስጥልኝ ዳቪድ ምህረት። ጤና ይስጥልኝ። በቅድሚያ ጥሪያችን ተቀብለ ወደ ስቱዲዮችን ስለመጣ ምስጋና ከፍ ያለ ነው። እኔም አመሰግናለሁ። እስኪ ወደ ዋናው ርዕስ ከመሄዳችን በፊት ዳቪድ ምህረት፣ በእርግጥ ህብረተሰቡ ያውቃል እንግዲህ ይህንን ድርጅት በመምራት ብዙ አመት ነው አይደለም ሰራው ዛ ስትሰራ ህብረተሰቡ ያውቃል ከሞላ ጎደል። ትንሽ የተወሰነ ደቂቃ እስኪ ካመጣጠ ጋር ወደ ኢትዮጵያ ልጅነት ህይወት ውሰደኝና ከዛ በኋላ ቀስ ብለን ደግሞ ወደዚህ ሀገር እንገባለን ማለት ነው። ዳቪድ ምህረት ማለት ማን ነው? ዳቪድ ምህረት ማለት ከሰማይ ምህረት ከአባቴ ከእናቴ ይህን አለም ተካለኝ ገዛ የተወለድኩ ሰው ነኝ። ተወልጄ ያደኩበት ሀገር ወልቃይት እንበል። በዚያን ጊዜ እዚያ ያሳለንበት ወራት ወልቃይት ጎንደር ክፍለ ሀገር ነው የነበረ። ዛሬ ግን ትግራይ ክልል ሆኗል። ወልቃይት ለየት ያለች ቦታ ናት። የምንናገረው ትግርኛ ነው። ሙዚቃ ስንዘፍን ስንጨፍር ግን በአማርኛ ነው። ለምን ትግርኛ ዘፈን ጠፋ? ከሁሉ ጋር በሰላም ለመኖር ስለምንፈልግ ነው መሰለኝ። የጎንደርን ሰው አካባቢ ሲመጣ በአማርኛ እያወረነ ሙዚቃ በትግርኛ በተቻለው መጠን በአማርኛ እያወረነ በአማርኛ ሙዚቃ እንዲረካ እናደርጋል። ቋንቋውን ትናገራላችሁ ማለት ነው? ከዘፈናችሁ ነው ወይስ? የወልቃይት ሰው በአጠቃላይ እርግጥ ዋናውን ተቋቋችን ትግርኛ ነው፣ ግን የወልቃይት ሰው እንዳልኩት ደግሞ አካባቢውም ወደ ትግራይ ወደ ጠገዴ አካባቢ ስለነቅርብ ስለነበረ አማርኛ ያውቃል። ሙዚቃውን ግን በአማርኛ ብቻ ነው። የትግራይ ህዝብ የትግራይ አይደለም። አንዳንድ ጊዜ ትግርኛ ሙዚቃ ማንጎራጎሩ ነው። ይኸውልህ በልጆቻችን ሳለን ሬዲዮ እየሰማን አንዳንድ ዘፈኞች ስንዘፍር ነበር። ግን ለመጀመሪያ ጊዜ ግን የትግርኛ ዘፈን ባይኔ ያየሁበት የህዝባችንን ወደ ሱዳንን ጉዞ ሲጀምር የትግራይ ብዙ ወገኖቻችን በእኛ አካባቢ እያደረጉ ነው ወደ ሱዳን እንትን የመጡ እና እንደ አጋጣሚ የሆነ ሰርግ ኑሮ ከትግራይ የመጡ ወንድሞቻችን ለመጀመሪያ ጊዜ እዚያ ቦታ ትግርኛ ሲዘፍን ያየሁት እና ያው ከጉዞ ጋር እያይዘኝ አሁን በስንት ያመጣጡ ሁኔታ ማለት በዛን እድሜ በልጅሉ ማለት ነው ይሁዲነት የመሆኑ ሁኔታ አካባቢ ይሁዲ ሰፈር ነው አይደለም? ነው አካባቢ እና የመምጣቱ ሁኔታ ጉጉቱ ከዘመድ ከወላጆች የመስማቱ ሁኔታ እንዴት ነው? እሱ መቼም ከሀገራችን ከባህላችን ከታሪካችን እንደሚታወቀው ስለ እስራኤልን ስለ ጽዮን ስለ ኢየሩሳሌም ያው በልጅነታችን ገና ሳለን የቀሰምነውን ትምህርት ነው። ቅዳሜ በተለይ ሲሆን ወላጄም ሆነ አጎቶች የመሆኑ በተለይ ቅዳሜ መስዋዕቱ በአካባቢውን ተሰብስበን ከአጎቴ ቤት መስዋዕት ቀርቦ ተቆርሶ ስንመረቅም በጎ ነገር ስናደርግም ኢየሩሳሌም ያደርሳችሁ ያው ከልጅነት ውስጥ ያለ ነገር ማለት ነው። አጠቃላይ ኢየሩሳሌም ያው ሌትም ሆነ ቀንም ሆነ ጠዋትም ሆነ ወላጆቻችን ሲመርቁንም ሲባርኩም ስለ ኢየሩሳሌም ነው እና ያው መቼ ነው አሁን ቀኑ ደረሰ ጉዞ ይጀመር የሚለው ሁኔታ የመምጣት ሁኔታ መቼ? ይህማ እኔ እንትን የሚቶች ሀገር ከፍታ ወይም ሶላ የሚባል አካባቢ የሆነ የከብት በሽታዎች ተነስተው በዚያን አመት ህዝባችን እንቅስቃሴ በሚጀመርበትን ጊዜ አመት እዚህ አካባቢ ደን ነበር። የስንት አመት እድሜ እንግዲህ በ1979 ዓመተ ምህረት ነው የሚለው እና የዚያን ጊዜ የ14 አመት ልጅ አካባቢ ነው የነበርኩኝ። አሁን እዚያ የሚቶቻ መደር ደንበር ሂደን እዚያ ከብቶች ቁጭ ብለን እየጠበቅነ የእኛ ገጠር አካባቢ ጎጥ አካባቢ የሚኖሩ ማቃቸው ወገኖች የዘመዶች ወጣቶች አምስት ሰዎች
ወደ ሁማራ ገት ወደ ሱዳን ገት ሲሄዱ አያቸው ጉዞው ነው ታቃቸዋል። አዎ እስከዚያን ድረስ አዎ የትግራይ ሰው እየመጣ በአገራችን ያለፈ ወደ ኢየሩሳሌም ወደ እስራኤል ሊሄድ ነው ይሄዳል እየተባለ ስናየው ነበር። ግን ለመጀመሪያ ጊዜ የኛ ሰዎች አብረውን ያደጉ ወንድሞቻችን ሲሄዱ አይቼ እንግዲህ ገልጾ የነገረና ሰው የለም። ግን እርስ በርሳችን ተዋውቀን ወዴት እንደሚጓዙና በዛን ጊዜ አልኩት እኔን ራሴን አልኩት እንግዲህ የህዝባችንን ወደ ኢየሩሳሌም ጉዞ በዚህን ለተጀመረ ውዬ ያመንኩበት ቀን ኦኬ አንተ በግል ከዛ ከቤተሰብ ጋር ነው አመጣጥህ ወደ አመጣጥህ ነው ማለት። ከዚያ በኋላ ወደ አገራችን ወደ ወልቃይት ተመለስኩኝ። ከተወሰነ ጊዜ በኋላ የሆነ ችግር አጋጠመን። በመዘጋጀት ላይ ያለን ከሀያቴ ተካሊ ገዛይ የሚባል ሰው ከዚያ የሆኑ ጣላቶች ወይም ሰዎች መተው በቶክስ ከፍተው በዚያ አንድ ሌት ያጎቴ ያጎቴ ልጅ ያጎቴ ምስትም ሶስት ሰዎች ሞቱብን እና በዚያን ምክንያት እነሱን ተጠቃልለው ወደኛ አካባቢ መጡ። ትልቅ ሀዘን ነበር። ያው ሀዘኑ ካለፈ በኋላ በ81 ዓመተ ምህረት ወደ ሁማራ የምትባል ከተማ ተጠቃለልን። ሁላችንን መጣና እዚያ እንደደረስነ አዛውንቶችና ሴቶች ወይም እንዲሁም ወጣቶች ወይም ልጅግሮች እንደኔ ያልነ ተሻግረን ሱዳን ገባና አመጣጡ በሱዳን ነው ማለት ነው። እዛ ብዙ ቆያችሁ? ከሁማራ አንድ ወር ቆይተን እኛ ሱዳን ስንገባ ሶስት ወንድሞቼና አራት አጎቶቼ ወደ ኢትዮጵያ ተመለሱ። አሃ ያው አልቻሉ ማለት ነው። በቃ ሁኔታውን አይተው ወይስ በአንዳንድ ነገር ያልተፈጸሙ ነገሮች ስለነበሩብን እነሱ ተመለሰው ሱዳን እንገናኛለ ብለው እነሱ ወደ ኢትዮጵያ ተመለሱ። እኛ ወደ ሱዳን ገባና ከዛ ወደዚህ የመምጣት ሁኔታ ለመምጣት እንዴት ዘቆያችሁ ሱዳን? ሱዳን እንግዲህ የውልህ ከዚያ እንደገባነ መሰዝን ነገር ከሶስት ወር በኋላ ወንድሞቼና አጎቶቼ ሲመለሱ በሱዳን ወታደር ተይዘው ሰባት ሰዎች እስከዛሬ የት እንደደረሱ አይታወቀም። እና በዚያ ምክንያት በተለይ ወላጆች ልጆቻችንን የልጆቻችንን ሁኔታ ሳናቃን ሄድም ብለው ስላሉ ለረጅም ጊዜ ሱዳን ቆይተናል። 3 አመት ያህል ቆይተናል ከሱዳን ውስጥ። ከዛ 3 አመት በኋላ ወደዚህ መጣችሁ ማለት ነው። እነሱ እስካሁን እንዳልከው ምንም መድረሻቸው አይታወቀም። ተዛዝናል። የመጀመሪያ ጊዜ እንዳረፍክ ማለት ምድሩ እንደረገጥክ እንግዲህ ኢየሩሳሌም ይባል የነበረው እዚያ ነጉጉት እንዴት አየው? ያሰብከው ነገር ተሳካ? በቃ ሁሉ በቃ ኢየሩሳሌም ትናት ነው ወይስ ለነገሩ እንትን የመጣነበትን ወር ጃንዋሪ ወር ነው የነበረ ክረምት ነው እና ከተልአቢብ አስተን ወደ ክሪያት ጋር ስንሄድ ከመንገዱን ላይ ያየሁት በተለይ ብዙ ተፑዚም ነው የነበረ። ያን ሳይ ብርቱካን ብርቱካኑን ሳይ በእውነት እችን ሀገር ወላጆቻችን እንደሚሏት ነው። ያን ብርቱካኑ ስታየውም የፍሬውን ብዛት እስኪሰበርም አድርጎታል እና ያን የሚባል ሀሳብ ነው ያደረብኝ። ግን በእውነት በተለይ የወንድሞቻችንን ትተን መምጣት ሁኔታ ግን እኔ ዚያን ጊዜ ከቴሌቪዥን ጀምረ ቤታችን እስክንገባ ድረስ አልተነጋገርና እያንዳንዱ ለራሱ ምታስቡት በኋላ የቀሩት ወገኖች ስለ ኋላ እንትን ያሉ የቀሩ እያሰብነ ግን በልጅነቴ ስሰማዩ ነበር ኩን ይመስልን አይመስልን የሚባልን ብዙ ጊዜ ሳስብ ነበርኩ እና ያን ሳየው በጣም ደስ አለኝ። ውሎ አድሮ ግን በምን ዘዴ እንደሚያድግ ያወቅኩ ሲሄድ አይ ለካ ሲሄ ከያለም ነው እና ካሰብነው ትንሽ ረቅ ያለ ነገር ነው። በተለይ በጭንቅልና በእስራኤል ጭንቅ እንትን እውቀት የተገኘ ውጤት ነው እያልኩ እንትን እየገባኝ ሄደ። ከዚህ መጣ እንግዲህ እዚሁ ህይወት ደግሞ ያው ወጣትነት እድሜ ነው የአዳር ትምህርት ቤቶች ይኖራል። ከዛም ከፍተኛ ትምህርት ተቋም መማር ሁኔታ የውትድርና አገልግሎትም አለ። ከዛ በፊት እኔ እዚህ ሀገር ስመጣ የ18 ዓመት ልጅ ነው የመጣው። እስከ 18 ዓመት እድሜ ትምህርት የሚባል ገብቼ አላወቅኩም። እንደገባ ኡልፓን ተምሬ ከዚያ በኋላ ጋራጅ ተምሬ ከዚያ በኋላ ኮሌጅ እጄ ተምሬ ከዚያ በኋላ አንደኛም ሁለተኛም ዲግሪ ከዩኒቨርሲቲ ፈጽም ያለሁ እንትና ጠሟልቻለሁ። ይህን ማለት እዚህ መጠ ነው ፊደል የቆጠርከው ማለት ነው? እዛ አይደለም አባት ያስተምሯኝ ሀሁ ዳዊት 18 ዓመት እድሜ ስንት ክፍል አስገቡ? እዚህ አዳር ትምህርት ቤት ይከብዳል። ደግሞ አልገባም አዳር ትምህርት ቤት የሚባል አልገባውም። ትወዳት ባጉሮት እንደዚያ የሚባልም የለኝም። ግን የተለያዩ ትምህርቶችን ወስጄ ያን በዚያን ምክንያት ኮሌጅ እንዲቀበሉኝ አደረግኩኝ። እንደዚህ አይነት
ነገር አለ ይቀበል እንደዚህ ይቀበላል በወቅቱ እንደዚህ ነበር ዛሬ ማለት ለለመ ይመስረጃው ነው ሆነ ካንድ ቦታ ለ11 ወር ያህል የሆነ የማታ ትምህርት እየተማርነ የ11 አመት ትምህርት ማስተዋቂያ ሰጥተውናል ያን እጄ ኮሌጅ እጄ 18 አመት የ11 አመት ትምህርት ቤት የፈጸምኩ ሰው ነኝ ይያቸው ግን እንዴት ትክክል ምንም ማስረጃ መጻፍ ማንበብ ይችላል በትክክል በዛን ጊዜ ግን በወቅቱ 18 አመት 19 እንደመጣህ ማለት ነው ሳነብ ነበርኩኝ በተለይ ኦልፓን ተምር ያለው ኦልፓን ከተማርኩ በኋላ ጋራጅ መሆን አውትረክ የሚባል ህጀ ተምር ያለው ያን ከፈጸምኩ በኋላ ራስ በደም ተምረናል እና የውትድርና አገልግሎት ማገልግሎት ከድሜ አንጻር እንዴት ነበር አሁን ከዛ በኋላ ወታደር ህጀ አገልግሎት መደበኛ 3 አመት እንትን በእድሜ ትንሽ ከፍ ያለ ስለነበር 2 አመት አገልግሎት 2 አመት ኦኬ በጣም የሚያስደንቅ ታሪክ ነው በእውነት በዛ እድሜ መጥ አንዳንዱ ተስፋ ቆርጦ የሚተውት ይሄ ነው እድሜያችን ከፍ ብሏል አይ ትምህርት ከእንግዲህ በኋላ ቀርቷል ማለት ተስፋ ቆርጦ አለ አንድ ማድረክ ነበር ነው ኦሊም ሀዳሽም ሳለን ሻያው ጫን የሚባል ምን አለኝ እሱ ዳቪድ ለመማር የምትፈልግ ከሆንክ እድሜ ትምህርት አይወስንም ብቻ ፍላጎት ነው እና በተለይ እነን ሀሳብ ነው ላስተላልፍ እንፈልገው ሰው ለመማር ከፈለገ ከዚህ ሀገር ብዙ የድል ዋናው ፍላጎት ነው የምትለው ፍላጎት ነው ዳቪድ እንግዲህ ቆይ ትሎን መልሳል ወደ ተመልካቾቻችን ለተወሰደ ደቂቃዎች ማስተዋወቂያዎችን እናሳይናስን መለስ የዚህን ሀገር የሥራ እንቅስቃሴ እንግዲህ በይበልጥ ደግሞ በሚያንቀሳቅሰው በሚሰራበት ድርጅት ያለውን ሁኔታ በተመለከተ ሰፊ ውይይት ይኖረናል አብራችሁን ቆዩ ከእውቀት አድማስ በዚህ ፕሮግራም በአገሪቱ የሚገኙትን የተለያዩ የትምህርትና የምርምር ተቋማት ፋብሪካዎችና የንግድ ማዕከላት የባህልና ታሪካዊ ቦታዎች እንዲሁም የተለያዩ መንግስታዊና የግል ድርጅቶች አመሰራረትና የሥራ እንቅስቃሴ የሚያሳይ ተማሪዎችን ያሳተፈ ተከታታይ ዝግጅት ይዘንላችሁን ቀርበናል። ይህ ዝግጅት ዘወትር ማክሰኞ ማታ 8 ሰዓት ተኩል ላይ እንደገና በድጋሜ ረቡዕ ከቀትር በኋላ 2 ሰዓት ተኩል ላይ ይቀርባል። ከእውቀት አድማስ ወደ ተመልካቾቻችን ከማስተዋወቂያችን በኋላ ተመልሰናል ወደ ቀሪዎቹ ከዳቪድ ምህረት ጋር ያለ ዳቪድ ወደ ስራ እንቅስቃሴ እንድና እንግዲህ በርግጥ ታሪክ ብዙ ሰዓት ማውራቻል ያንዳንዱን ራስ አድርገው ኮስሮ ማለት ግን ከጊዜ አንጻር እንግዲህ አሁን መርካስ ሂጉይ እንግዲህ በትምህርት ሚኒስቴር መስሪያ ቤት ኢትዮጵያን ይሁዶችን ትምህርት ያንን በተመለከተ ነው እንግዲህ አገልግሎት ለመስጠት የተቋቋመ ድርጅት ነው ስለ ድርጅቱ እስኪ ንገረን አላማው እንግዲህ መርካዝ ጉዬ ተቋቋመው ከ20 አመት በፊት ነው በዛን ጊዜ የነበረውን አላማውን የኛ የልጆችን የትምህርት ውጤቱን በጣም ደካማ ነበር ለምሳሌ በባጉሩት ወይም ሰርቲፊኬቱን የሚቀበሉ 5-7% ብቻ ናቸው የነበሩና ለህብረተሰባችን ለኛ ልጆች ከጥሩ ውጤት እንዲደርሱ ባህሉና ሁኔታውን የዚህ ሀገር የሚያቀሶች ያስፈልጋል ተብሎ ትምህርት ሚኒስቴር ያቋቋመው ድርጅት ነው እና በተለይ ዛን ጊዜ ምንድነው ነበርስ ብዙ ፕሮጀክቶች እንድናካሂድ የትምህርት ረዳታዎች በተለያዩ መስኮች ለልጆቻችን እንድናቀርብ ነው ነበር ግን ከዛ እንግዲህ 20 አመት አልፏል በተለይ ዛሬ መርካዝ አይጉይ ስራውን የምተኩረውን በግሽር መጋሽርም የሚባል ታይ በድልድይ ነው የሚያገለግሉ ማለት ነው በተማሪዎችና ኦኬ አዎ እንደምታውቀው መቼም እርግጥ ህዝባችን ድሮ የመጡ ሰዎችንም አሉ ባህሉም ሁሉም ነው ቋንቋም የሚገባቸው ሰዎች አሉ ግን አንዳንዱ ማሪዎችን የቆዩም ሆነ አዲስ ገቢዎችን ሆነ የባህል ለውጥ አለ የቋንቋ ለውጥ አለ ያንን ነገር ያለውን ፓር ልዩነት እንግዲህ የማርገብ የማቀራረብ ሁኔታ ነው ዋናው የማቀራረብ ሁኔታ ነው አሁን አዎ ላቋርጥና ዳቪድ 20 አመት ብዙ ጊዜ ነው አዎ በዚህ አመት ውስጥ አሁን እናንተ የምትኮሩበት ይሄን ሰራን ብላችሁ የምትኮሩበት የሆነ አለ ምን እስኪ ምን ተሰራ እንግዲህ ለምሳሌ በመጀመሪያ ስራችን በተለይ ስለ ባጉሩት ውጤት ከ5-7% አካባቢ የነበረ በወራቱ በጊዜው ለዚሁን ባጀት በነበረን ጊዜ ወደ 36% እንዲደርስ አድርገናል። ከትምህርት ማቋርጠው የሚወጡ ልጆች በዚያን ጊዜ ወደ 6% አካባቢ ነበር። ዛሬ ከ2% በታች ነው። ወላጆች ከትምህርት ቤት ገብተው የራሳቸው መብትና የልጆቻቸው መብት ማንነታቸውና መብታቸውና ግዴታቸውን አቀው በደንብ የሚከታተሉ የሚከነሱ የሚፈልጉም የሚፈጽሙ ወላጆች ቁጥራቸው እየበዛ ይሄዳል። አሁን አንተ የምትናገረው ዳቪድ ይሄ ድርጅት ስኬታማ እንደሆነ ነው በህብረተሰባችን አይደል እንዴ? ያ ነው። ግን በአንጻሩ ደግሞ ውጭ እንግዲህ በጋህዱ ዓለም የምናየው ደግሞ አሁንም ቢሆን የኛ ኢትዮጵያውያኖች የልጆች የትምህርት ሁኔታ በትምህርት ቤት ደረጃ መለስተኛም ሆነ በአንደኛና ከፍተኛ ሁለተኛ ደረጃ እንደገና ወደ ዩኒቨርሲቲ የመግባቱ ሁኔታ
ከሌላው ጋር ስናነጻጽሮ በርግጥ ቁጥራችን አነስተኛ ነው ግን ያው አብሬጅ ይኖራል ከዛ ጋር ስናየው ድክመት እንዳለ ይነገራል በተደጋጋሚ ያ ነገር እንዴት ነው 20 አመት ከተሰራ ከተደከመበት አንተ እንደምትለው ጥሩ ነገር ነው ብለህ ከተናገርክ ለምን ነው እነዛ ነገሮች የሚታዩት ተማሪዎች ከትምህርት ቤት ገበታ ተፈናቅለው የሚወጣት ሁኔታ ያም ይታያል ወላጆች ከልጆች ጋራ ያለው ግንኙነት ተነከራል እንጂ ምናልባት ከሀገሪቱ ጋር እየተለማመዱ ሲሄዱ እኮ ሊሆንም ይችላል ያን ያ ማለት ደግሞ እናንተ ድርጅት ምናልባት ላያስፈልግ ይችላል አጠቃላይ ግን እነዚህ ችግሮች ይያሉ ልክ እንዴት ስኬታማ ነው ለት ነገራል እንግዲህ ነገሩን ለሁለት ወራት ከፋፍየዋለሁ ዛሬ እኛ በተለይ እንግዲህ መመሪያው ምን ከበለው ባጀታችን የሚከበለው ከትምህርት ሚኒስቴር መስሪያ ቤት ነው እና ዛሬ በትምህርት ርዳታ ውስጥ እኛ ለ300 የሚያሉ ልጆች ካልሆነ የትምህርት ርዳታ አናቀርብም የትምህርት ርዳታ የሚያቀርብ ያን ከባጀቱ አንጻር ነው ከባጀቱ አንጻር ኦኬ አሁን በትክክል ወደዛ አሁን ምትለው ነገር ይገባኛል ያ ማለት ከባጀቱ ብቻ ሳይሆን ከመመሪያውም ትምህርት ሚኒስቴር እሱ ነው ገንዘብ የሚሰጠን እኮ ባጀት ብዙ ባጀት ቢኖራችሁ ኖሮ ከሁሉም መድረስ ይችላልላችሁ ነው ከተለያዩ ሀገሪቱ ክፍል ካሉ ተማሪዎች አሁን የገንዘብ እጥረት እንዳለ ነው ምትለው ገንዘቡ ማወቅ ይችላል ባጀታችሁ ምን ያህል ባጀት አለ ባጀታችን እንደተናገርኩት ወደ 8 ሚሊዮን ተኩል አካባቢ ነው አመታዊ ባጀት አመታዊ ባጀት ግን በተለይ 95% ከዚህም ባጀት በተለይ ለትምህርት ሚኒስቴር በመሰጠን መመሪያ ለደሞዝ የሚሄድ ነገር ነው ለፕሮጀክት የሚቀሮች ወይም ለትምህርት ርዳታ የሚቀርተኝ 4% የሚያሉ ናቸው እና ለምን ትምህርት ሚኒስቴር ደሞዝ ስትል እንዴት ለማን 70 የሚያሉ ሰራተኞች አሉ በዚህ መርካት ይጎ ምን ያህል ኢትዮጵያውያን አሉ ሁሉም ኢትዮጵያውያን ናቸው ሰባዎቹ ማለት ነው ምንድን ነው የሚሰሩት ስራ እንደዚህ ቅድም እንደተከስኩታይ አምዛኞቹ በ ወደ 55 የሚሆኑ መጋሽርም ናቸው በትምህርቶች በ160 ትምህርት መድበው የሚሰሩ አሉ ከዚያ ማለት በየተለያዩ ሀገሪቱ ክፍል ተሰማርተው እነዚህ አገልግሎት ሰጣሉ ማለት ነው ከሰሜን ጀምሮ እስከ ደቡብ ከምዕራብ እስከ ምስራቅ ተመድበው የሚሰሩ ሰራተኞች ናቸው በክፍለ ሀገሩም ተመድበው የሚሰሩ አሉ እንዲሁም አንድ 3 የምናከል ሰዎች ስራውን ባገፍ ባቀራቀፍ እናካሂደዋለን አሁን በጣም የሚገርም ነው እንግዲህ ወደ 8.9 ሚሊዮን ሼቅ ለአመታዊ ባጀት ተመድቦ 95% የሚሆነው እንግዲህ ከመቶ ወጅ የሚሆነው ደሞዝ ነው የሚከፈል ለምትለው ያ ምናልባት ይሄ አይደለም ችግሩ እኔ ሰራተኞች አይስሩ ማለት አይደለም እንደሚጠቅም ነው ከተገኘ በ70 ፋንታ 140 እና 280 ቢሆንም ሰራቱ ደስ ይለኛል ይበልጥ የብረሰባችን ክፍል ግን ደሞዝ እየተከፈለ ያነ ሁኔታ እንደ ያሰራር ችግር የለም ብለህ አታስብ ምክንያቱም ውጤቱን ነው የማይሆነው ወተን ስነ ያሁንት ምርታቸውን ተቶም ይወዱት የሚወጡትኝ ውጤታችን አሁንም ከሌላው ማህበረሰብ ጋር ሲተቅ አነስተኛ ነው እንግዲህ መልሱ ምን መሰለ ትምህርት ሚኒስቴር ገንዘቡን አከፋፍሎታል ለሌላ ድርጅቶች አንተ አሁን እዚህ መስራ ቤት ይቀርታ መስራ ቤቱ ከላይ ሆነ እንግዲህ አንተ ነው ዋናው አይደለ ዛ መሪው አዎ ግን አንተ አይደለም እንደ ከዛ ላይም ተወስ ለምሳሌ ህብረተሰብ ይቀርታ ኖ ኖ ኖ ኖ ኖ አልወስንም ያንተ ስራ ድርሻ ምንድነው እዛ ታዲያ ከላይ ሆነ አንዴ መልሱን መጀመሪያ አንተን መልሱን ላማላለ እሺ ትምህርት ሚኒስቴር ሐላፍነቱ እንዲያውም አንዳንድ ጊዜ የኛ ሰዎች በመሳሳት እኛን መርካዝ አይጉ እንደ ኢትዮጵያውኖች ትምህርት ሚኒስቴር ያዩናል እኛ የኢትዮጵያውኖች ትምህርት ሚኒስቴር አይደለንም ኢትዮጵያውኖች አንላማላለህ ይቅርታ ሁለተኛ ትምህርት ሚኒስቴር ምን አድርጓል ያለውን ገንዘቡ ለትምህርት ርዳታ የሚያስፈልገውን ባጀት ለሌላ ድርጅቶች ሰጥቷል ለሌላ ድርጅቶች መደባቸው እናንተ የትምህርቱን ውጤት ማለት እናንተ የማይመለከታችሁ ድርጅቶች ማለት ነው አዎ እኛን የማይመለከተን እኛን በተለይ ምንድነው ያለን በግሹር በኩል ስኖ ስራችሁ ስኖ አጀንዳችሁ በዚህን ፈጽሙልን ነው የኔ ጥያቄ አሁን አንተ ይሄን ስትል ያሰራር ችግር እንዳለም ካንተ ረዳለሁ ባትነገረው ችግሩ እናንተ ፍላጎት ቢሆን አንተ ከዚህ ድርጅት ላይ ሆነ ነገሩ እንግዲህ ሐላፊ ሆነ ስትቆም አንተ ምናልባት እነሱ ከሚሉን እኛ ራሳችን ሐሳብ ይዘን መጠን ለህብረተሰቡ የሚጠቅመው ነገር ብናደርግ የትምርቱ ጥጥሩ ይሆናል ሳታስብ አትቀርም አይደል እንዴ አንተ ቋም ትለኛ አሁን እነሱ የሚሉትን እኛ እንሰራለን እንጂ እኛ አቅሙ የለንም ይመናል አንድ ነገር ይኸውልህ መቼም ቴሌቪዥን ፕሮግራም እስከሆነ ድረስ በሰፈን ለመግለጥ መድረክ እንደለለም እየገባይ ነው እንጂ መርካዝ አይጉይ ድርጅት አይደለም ድርጅት አይደለም መርካዝ አይጉይ የትምህርት ሚኒስቴር ፕሮግራም ነው መጀመሪያ ትልቅ ሐላፍነትና መብት ነበረን ትልቅ ባጀትም ነበር አሁን ግን ኖ ሽኒያ አሁን ግን ለአራት አመት ያህል የሚያስራውን እንትን የሚያስፈጽመን ድርጅት አጉዳ የምትባል አጉዳ ለቅድማኸኝ ነው የሚባል አሙታናታይ አሁን ምን መሰለ በትምህርት ሚኒስቴርና በዚያን ድርጅት
ስምምነት ይካሄዳል ይፈረማል ለአራት አመት በየአራት አመት አዲስ ምዝገባ ይፈረማል ነው እኮ አሁን ያን ያህል ወጪ እየተደረገ እኛ በተሰጠን ኃላፊነት እንዲያውም በምርምርም የተያዘ ነገር ነው ስራችን በደንብ ያሟላን በተሰጠን ኃላፊነትና በተሰጠን መብት ጥሩ ውጤት ያሳየነ መመሪያውን የሚያወጡት ከላይ ነው አይደል መመሪያው ትምህርት ሚኒስተር የሚያወጣው የናንተ አሁን አንተ የዚህ ክፍል ማለት የዚህ ማዕከል ዋና ኃላፊ ሆነ ስትሰራ አንተ አሁን አንዳንዴ ነሱ ከሚሉን የህብረተሰባችን የሚፈልገውን ነገር ወጣቱ የሚፈልገውን ቤተሰቦች የሚፈልጉት የቤተሰቦችን አቅም ከገንዘብ አንጻር ማለት ነው እኛ ምናቀው እኛን ብለ ራስ ኢትዮጵያ ወንደሞ ታቃለ አይደል እኛ ሐሳብ እናቀርብላቸው የሚያስፈልገውን ነገር ብለ ያሰብከበት አይነት ቀን ያለው ብዙ አስባለሁ እናቀርባለን የጠየቀበት ጊዜ የለም እናቀርባለን ነው ማሰብ ብቻ ሳይሆን ከትምህርት ሚኒስተር ዋና ስራ አስኪያጅ እየተገናኘን እንትን ነግረናቸዋል ምን ይሉናል እሺ አቀርቡታይ የሚመስላችሁን ፕሮግራም አቀርቡ ይሉናል እንድታቀርቡ ይሉናል ጽፈን በደንብ እናቀርባለን ለነገሩ በዚያ አጋጣሚ በዚህን ወራት የመርካዝ ሀይጉስ ሰራተኞች ለሰላማዊ ሰልፍ ለመውጣት እየዘጋጁ ነው። ኦኬ ችግርና ይረዳኛል። እኔ አሁን ማውራው 20 አመት ቆይታ በ20 አመቱ ጊዜ ውስጥ ያለው 20 አመት ነገር ያለው በመጀመሪያ 10 አመት ያህል 10 አመት ያህል 10 አመት ያህል በመጀመሪያ በተለይ 10 ሰዎች ነን ስንሰራ የነበረና በዚያን ጊዜ በተለይ በጀቱ ስለ ፕሮግራሞች ነው የነበረ ፕሮግራሞች አዘጋጅተን እናቀርብ ነበር በተሰጠንን ገንዘብ በደንብ ስንፈጽመው ነበር። አሁን ግን አዲስ አመራር መጥቶ ግልጽ አሁን ይሄን አመራር ነው እኔ ችግር አሁን እናንተ ችግር አይኖርብህ ግልጽ አልሆነልኝ ነገር ማለት ምክንያቱም እኔ አሁንም የህብረተሰቡ የልጆች የትምህርት ሁኔታ ነው ይበልጥ የነሱ ውጤት አድጎና ተሻሽሎ ባይና በሰማ ኖሮ እናንተም ሰሩት ስራ ትክክል ነው ብዬ በጣም አደንቅ ነበር። ግን ጥያቄው አሁን ችግር እንዳለ ያን ችግር ደግሞ ለትምህርት ሚኒስተር እናንተም ታቀርቡበት ሁኔታ አለ። ጥያቄው ትኩ ጠይቃላችሁ በዚህ ፋንታ እንደዚህ እናድርግ ያላችሁ ጠይቃላችሁ መልስ ምን ታገኛላችሁ? ትምህርት ሚኒስተር በቃ ይሄን ነገር ሰምቶ እንዳልሰማ ነው የሚያደርገው ማለት ነው። ሎ ምን ይሉናል መሰለ ትምህርት ሚኒስተር እናቀርብላቸዋለን። ለምሳሌ ባለፈው ሽምሽን ሸሻኔ እንደዚህ የሚባል ሰው የነበረው የተለያዩ በርከት ያሉ ፕሮጀክቶች አቅርበናል። ግን መመሪያው አንድ በዚህ አጋጣሚ ለመግለጽ የምፈልገው የኛ ሀሳብ የኛ አስተያየት በተለይ የኛ ልጆችን ተቀላቅለው ከፈረንጆቹን ጋር ተቀላቅለው የሚሰጣቸውን ሁሉ በባንድ ላይ መሆን አለበት ነው የምንለው። እናቀርበናል እንግዲህ ለማሳመንም ሞክረናል አምነውበታል። ግን ምንድነው የሚሉን እናንተ የተሰራችሁን አንደኛ ይቀበሉታል አስበን መልስ እንሰጣቸዋለን ይላሉ። ሁለተኛ ለእናንተ የተሰጣችሁን ስራ በተለይ ይህንን ነውና በዚያን ብቻ ተኩሩ ለትምህርት ርዳታ የለሚያስፈልገው ለትምህርት ርዳታ ሌላ ድርጅቶች አሉ። የሰሩታል ወይ እነዛ ድርጅቶች ሰሩታል አንተ ታምናለህ? እነዛ የሚባሉ ድርጅቶች ቀድም ያልከው ነገር አለ ከእናንተ ለይተው ሌሎች ድርጅቶች ሌላ ስራ የሚሰሩበት ሁኔታ አለ ብለኸኛል። እነዛ ድርጅቶች ስራቸውን ይሰሩታል በትክክል ይወጣል? አይ እንግዲህ ምን መሰለህ ከድርጅቶቹን ጋር እንዳታጣላኝ። ሎ ግልጹን እኮ ነው የምትናገራለህ። ሎ አባባሌ እንግዲህ ይኸውልህ አንተም እንደምታየው እንግዲህ ለምሳሌ በባጉሩት ለ30% 36% ያክል ከ10 አመት በፊት ደርሰናል። እኛ ከለቀቅነው በኋላ እስከዛሬ የሚያሳየውን ለውጥ የ10% ያህል ነው። እንግዲህ ከነሱ የተበኩተው ምንድነው የነበረ በዚሁን ከ10 አመት በኋላ የልጆቻችን ለምሳሌ በባጉሩትን የተነሳ ከእስራኤል ህዝብ እኩል እንዲደርስ ምኞት እና ተስፋ ነበረኝ። ግን ይሄን ሊሆን አልቻለም። እንደ ድሮ እንደነበረን ባጀት ለትምህርት ርዳታ እስካሁን ድረስ ቢኖረን ኑሮ እኔ አምናለሁ ከ10 አመት በ30% ያህል ያሳደግነውን ከ10 የተጨመረውን 10 አመት 10% በቀላል እንደምንደርስ ነው። በዚህ ማዕከል የበለ ሆነ እንደ መስራት መጠል ማለት ነው። ደግሞ ለ20 አመት ያህል እንግዲህ ባልሳሳት ከጀመረበት አንስቶ እስካሁን ድረስ አንተ ከዛ ቦታ ነው ያለው። እንደዚህ ያለውን ችግር በ20 አመት ሙሉ እኔ ስራስካጅ አልነበርኩም። ግልጽ ነው። ግን ኦኬ 10 አመት ምን በለው ቀላል አይደለም። በዚህን ጊዜ ግን ችግር እንዳለ እንደገና ህልም እንዳለና ያን ህልም እውን እንደማይሆን ያወቅ ለምን እዛ መስራት ተቀመጣለህ? ለምን ጥላው ለምን የብረሰብ እኔ ልጆች የተማሪዎች ልጆች የተማሪዎችን ችግር ስካልቀረፋችሁ ስላልጠቀመ ድረስ አልፈልግም ብለም ለጥላው አልልክም። ምክንያቱም እንደማይሆን ታያለህ። ምን መሰለ ምን ይላል አባቶቻችን ሰው ያዘው ከወረወረ ፍሬ አይባልም ይባላል። እኛ አንደኛ አላማችን በተሰጠን ኃላፊነትና መብት ለህብረተሰባችን በጥሩ ሁኔታ በጥሩ ዘዴ እንድናገራግል ነው። ነው ስማል እንግዲህ ነው ምንኛ ውጤቱ እኮ እናንተ ማየት ያለባችሁ ምን መሰለ የትናይ ነው የምትሳሳተው ይቅርታ አድርግልኝ እንጂ አንተ እኮ እንደ እንዳጣያየቅህና እንደማለካከት ከተኮነ
እኔ የኢትዮጵያውኖች የትምህርት ሚኒስትር አደረከ አይደለ? ይቅርታ ይቅርታ ይቅርታ። እሺ ይሄን ሐላፍነቱና መብቱና ሐላፍነቱ ግዴታው ትምህርት ሚኒስተር ነው። እኛ ሄደን እናስተውቃለን አልሰማንም። ሎ ቢያቋሎ ጥያቄ ብቻ ሳይሆን መፍቴህም አቅርበናል። የፈ ያን መፍቴ ያንን ግን ተቀባይነት ሰምተው እንዳልሰሙ ይሆናሉ። ስለዚህ የኔ አባት ወይም የዛ ልጅ ወይም የዛ እህት ወይም የዛ አክስት አንተን እኛን ወክለህ ማለት ነው። አንተ እዛ ስለተቀመጥክ ለነዚህ ለ300 ላልካቸው ተማሪዎች በቀላሉ እዛ ስለተቀመጥክ ድረስ አንተ ነህ እንጂ ይህን ጥያቄ የምታቀርበው እኔ ወይም ያኛው ወይም ያኛው አይደለም አይደል እንዴ? ስለዚህ እኔ ጥያቄ አሁን ትምህርት ሚኒስተርን ተካው ሳይሆን አንተ በዚህ ጉዳይ እኛ ንብረተሰብኛ ልጅ በተመረከ ትምህርታቸው ሁኔታ ነገሩ ያልተስተካከለ መስሎ ስታየው ለምን አይ እንደዚህ ከሆነ እኔ ስራዬን ሰራው ማለት አይደለም ይሄውላችሁ ለምን ጥለ ለምን አለክ እንደ ይወለ ትምህርት ሚኒስተር መስራ ቤት ዳዊት ማህራት አንተ የኢትዮጵያ ልጆች ሁኔታ ዋና ሐላፊ አጠቃላይ ሐላፊ ነህ ቢሉኝ ቁሜ ይሄድ ነበር። ለምን እኔ አይደለሁም የኢትዮጵያ ልጆች ሐላፊ የተከተሉ ልጆች ልጆች የትምህርት ዳታ አይደለም የኛ ልጆች እያንዳንዱ ልጅ የውልህ ለሞሮኮ ልጆች ትምህርት ሚኒስተር የተለየላቸውም ለአጠቃላይ ዋናውን ሐላፊነቱ ስማል ነገር ሐላፊነቱ ዋና ሐላፊነቱ ትምህርት ሚኒስተር መስሪያ ቤት ነው። ከትምህርት ሚኒስተር ውስጥም ለአዲስ ገቢዎች የሚከባከብ ዲፓርትመንት አለ። በክፍለ ሀገሩም ለኤሌመንታሪና ለሁለተኛ ሶስተኛ ደረጃ ለሚማሩትም ባለ ሐላፊዎች አሉ። እኛን ግን ሐላፊነቱ ምንድነው? አንደኛ በተሰጠን መብት በጥሩ ሁኔታ ህዝባችን ማገልገል፣ ሁለተኛ ነገር የማያውቁት ካለ የማይሰሙት ካለ ያላዩት ነገር ካለ ይሄንን ነግራቸዋለን። የውላችሁም በዚህን ላይ አይሰሟችሁም ነው የኔ ጥያቄ እኮ ሳይሰሟችሁ ሲቀሩ አንተ ባልሰሙን ጊዜ ሁሉ ያንዳቻ እንዳችን ስራችንና ሐላፊነታችን የተሰጠን እየተወነ ከሄድነ ትራሃኑ ነው ትሩሎና ይችላል። ኦኬ ዳዊት አሁን ለተወሰኑ ደቂቃዎች አልጨረስም የተወሰኑ ደቂቃዎች አሉ። በዛ ደግሞ የተወሰኑ ጥያቄዎች ማጠቃለያ እንችላለን። ለተወሰኑ ደቂቃዎች ማስተዋቂያዎችን ስንመለስ ማጠቃለያ ጥያቄዎች እንራሉ። አብራችሁ ቆዩ። የመገናኛ መረቦች የሩቁን ከቅርብ የሚያሳዩ ዘመናት የተራራቁትን የሚያገናኙ የተረሱትን በአዲስ መልክ የሚያስታውሱ ከፊሎቹ አስደሳቾች ከፊሎቹ አሳዛኞች ከፊሎቹ ትምህርት አዘሎች እያንዳንዱ የፈለገውን ለሌሎች የሚያካፍልበት የመገናኛ መረቦች ናቸው። የዝግጅት ዘወትር አርብ ከቀትር በኋላ 5 ሰዓት ተኩል ላይ እንደገና በድጋሚ ቅዳሜ ከቀትር በኋላ 5 ሰዓት ተኩል ላይ ይቀርባል። የመገናኛ መረቦች ወርታ መርካቶቻችን ከማስተዋቂያዎች በኋላ ተመለሰና ወደ ማጠቃለያዎች እየጣከን ዳዊት ምር ከማስተዋቂያዎች ውስጥ ተናገርከው ነገር አለ። እንግዲህ እኛ ምን ጠይቀው ጥያቄ ለትምህርት ሚኒስትር መስሪያ ቤት ነው የምትለው አንተ ተቀባይነት ሳይኖረው ሲቀር ቁልፍ ጥለን ከወጣን ምን ሰራን ነው ያንተ አባባል አይደል እንዴ? ምናልባት እነዛ ሰዎች እኮ ላይ ያሉት ማለት ነው። እንግዲህ አንተ እንዳልኩት ቀደም የህብረተሰቡን ተጨባጭ ሁኔታ ትምህርት ሚኒስተር ውስጥ ሆኖ አንድ ነጭ ፈረንጅ ተቀምጦ ከመያዩ አንተ ምታየው የህብረተሰቡ ተጨባጭ አንተ ተረዳዋል ከህብረተሰቡ ነው ወጣ። ምናልባት ያ ሰው እኮ እንደዚህ ብለህ ጥያቄ የምታቀርበት ሰው ምናልባት እውነቱን ሊሆን ይችላል ብሎ ሊያስብ ይችላል። ያንን ነገር አታስብ ማለት ጥያቄ እንዲህ ያህል ችግር አለ፣ ይህን ችግር ካልፈታችሁት እኛ ምን መስራት ያስፈልገናል? አልኩ አንተ ብቻ ሳይሆን አብረው የሚሰሩ ሰዎችም ለምን እንሰራለን ብላ ጥሎ መሄድ ይህ ነገር አዋጣም ብላ አላሰብክም? ስማ፣ አንደኛ በእኛ ልጆች ትምህርት ጉዳይ የሚጠይቁና የሚቆጣጠሩ የተለያዩም ብዙ ድርጅቶችም አሉ፣ የፓርላመንት አባሎችንም አሉ። እኛ ብቻችን አይደለም በዚህ መስክ የምንሰራው። እኔ እንደሚመስለኝ የኛ ኃላፊነት መጥፎ ነገር እያየን አይናችን አለመሸፈን፣ በእኛ ልጆችን መጥፎ ነገር ከተፈጸመ ሰምተን እንዳልሰማን ዝም አለ ማለት። ጋዜጣም አለን የዲዮት ንጋት የሚባልም ከዚያም እናሰፍረዋለን። እና በተለይ በተቻለን መጠን ለድርጅቶችም ሆነ ለትምህርት ሚኒስቴርም ሆነ ጎደሎውን ሁሉ እናገራለን፣ መፍትሄውም እናውቀዋለን። ዳዊት አልተረዳኝ ጥያቄ አለ። አሁን አንተ የምትለው ነገር ወደ ሌላ ከህብረተሰቡ የምሰማውን ነገር ህብረተሰቡ የሚለው እንድጠይቅ ያደርገኝ። ያም መርካዝ ሂጉዊ የተቀመጡት ሰዎች አንተ እንግዲህ በዚህ ማዕከል የበላይ ኃላፊ ሆነ ነው የምትሰራው፣ እነሱ የግል ደሞዛቸውን መጨነቅ
መኪና አላቸው የሚሰጣቸው መኪና የተደላደለ ደሞዝ አላቸው ጥሩ ህይወት አላቸው ከዚህ ውጭ ሌላ ነገር ምንም አያስጨንቃቸውም የልጆች ትምህርት ምንም ደንታ የላቸውም የሚሉት አባባል አለ እንግዲህ እነሱ የሚሉት ነገር ትክክል ነው ማለት ነው ምክንያቱም አንተ ጥያቄ ጠይቀ መልስ ካልሰጡ ከዛ ስራ አልሰራህም ማለት ነው ይሄ ይኸውልህ የዚህ አይነት አስተሳሰብ ከኛ ህብረተሰብ በተለይ ከተወሰኑ ሰዎች የዚህ አይነት አስተሳሰብ እንዳለ አቃለሁ ግን ይሄ ስህተት ነው ስህተት ነው ስህተት ነው አኛ ስማልንገር እንደማንም ሰው በስምንት ሰዓት ገብተን በአራት ሰዓት ስምንት ሰዓት ሰርተናል ብለን ቤታችን የማንመለስ ሰዎች ነን እኛ ለደሞዛችን ብቻ ሳይሆን ይኸውልህ እኔም ጓደኞቼም አንደኛ ሁለተኛ ዲግሪ ትንያዝነ ሰዎች ነው ምናልባት ምናልባት ከተለያዩ ከሌላ ቦታዎች ገብተን ለራሳችን ለደሞዛችን ብቻ ብናስብ ምናልባት ከምናገኘውን ይልቅን የሚሰጡን ቦታዎች ይኖራሉ እኛም እናየው የተሰጠን ሐላፍነት ደሞዝ ብቻ ሳይሆን ሐላፍነት ነው እና ከሁሉም ነገር ከባድ የመወጣት ሁኔታ ነው ዳቪድ ስማልንገር ሐላፍነቱ ምን መሰለህ ስማልንገር ለምሳሌ ወታደር እሺ ወታደር አንተ የሆንክ መከነን ከሆንክ የተወሰኑ ወታደሮች ይዛሃል እና ምን ይላል ሐላፊን የውልችን ቦታ ያዝልኝ ይላል አንተን ያንተን ውጤታ የሚገመገመች ነው የታዘ የተሰጠን ሐላፍነት መፈጸምና ሐለ መፈጸም ነው ያን ሐላፊው የተጠየቀው ማለት አንተ ይዋና የወታደር ሐላፊ ከሆንክ ግን አንተ የሚሰጠህ ሐላፍነት እሱም የሚሰጠውን ሁሉ የሚቆጣጠር ዋናንት ነው እና ትምህርት ሚኒስተር መስሪያ ቤት የኛን የትምህርትን ልጆች ሐላፍነት ምስራ ዳኺኑህ የሚባል አለ ግልጽ ነው ለሱን ነፃ መሆን የለባቸውም ከሐላፍነት አሁን ምን መሰለን እኛ ሰዎችን እኛን ስለሚያቁ አንድ ጊዜ እንደ እኛ እንደ ግል ትምህርት ሚኒስተር መስሪያ ቤት የሚያዩን ሰዎች አሉ ዳቪድ አሁን ወደ ቀለል ያለ ጥያቄ ልጠይቅ ማለት ግልጽ ያለኩ ነገር አለ ቀለል ያለ ጥያቄ ካለማ አዎ ያ ቀለል ያለ ጥያቄ ነው እንድንረዳ አሁን የተጠየቁት ጥያቄዎች በጣም ከበድ ያሉ ጥያቄዎች አሉ አይመስለኝም ምክንያቱም ምናልባት መልስ ላለመስጠት ፈልግ ይሆናል እኔም ጠይቀው ጥያቄ አንተ ከዚህ ቦታ ስትመደብ ካንተ በላይ ትምህርት ሚኒስተር እንዳለ ግልጽ ነው ግን አንተ ከመሃል ተሆነና ህብረተሰቡ አለ የህብረተሰቡ ልጆች ትምህርት የሚመለከታቸው የተወሰኑት ማለት ነው አንተ የምትቆጣጠራቸው ባለፍነቱ ነህ እንደገና ትምህርት ሚኒስተር ከላይ አለ አሁን ከማሉን አንተ የህብረተሰቡን ድምጽ እየሰማ ለነሱ ማቀበል ነው አይደል እንዴ መናገር ህብረተሰባችን ፈልገው እንደዚህ ነው እንደዚህ ብናደርግላቸው የትምህርት ሰዓት ቢራዘምላቸው ከትምህርት በኋላ እንደዚህ እንዲያዝ ሁግ ቢቀበሉ ይሄ ነው አይደል የምታማክረው አንተ ለዚህ ደግሞ ባጀት ያስፈልጋል ለኮ ጥያቄ ማቅረብ ነው አይደል ትምህርት ሚኒስተር የሚለውን ነገር ብቻ ግን ተቀበልህ አንተ የተቀበልነው ይሄ ነው ይላል ከሄድክ ምን ነው ምንድነው አሁን ምን ነው ውጤት ነው ማለት ብዙሃን ጌቶ እኮ አለ ዳቪድ በእያንዳንዱ ሰፈሮች سنሄድ እኮ ጭራሽ ወጣቶች በትምህርት እድሜያቸው ትምህርት ተተው እኮ ወደ አልኮሆሊስት የሆኑበት ወደ እስር ቤት የሚገቡበት ሁኔታ አለ ይሄ ያየነው አሁን ሰላማዊ የተቃውሞ ሰልፍ ራሱ ወጣው ብሶታቸውን የሚያሳዩ ትርጉሙ ለምንድን ነው የትምህርት መድከም ነው አይደል እንዴ ያንን ነው እኛ ምን ነው ውጤቱ ነው አይደለም ነው ስማልንገር ትምህርት እርግጥ ትልቅ ነገር ነው ግን ለሁሉም ነገር ለህብረተሰባችን ሁሉን ችግር እሱ ብቻ አይደለም መፍትሄው ምን መሰለ ብዙ ወጣቶች የሚናገሩት አይን በተለይ ስለ ዘረኝነት ቤቱም የኛ ሰዎች ከተወሰኑ አካባቢ እንዲኖሩ ያደረገውን ትምህርት ሚኒስተር መስራት አይደለም ግን የኛ ነው አንዴ መልስ ልስጥ እሺ እንግዲህ ምን መሰለ ረጅም ጥያቄ ጠየቀ ቢያንስ ያን ያህል ጊዜ ስጠኝ መልስ እንድመልስልህ እሺ እኛ መርካዝ አይጉይ ለምሳሌ ብዙ 100%ም ወይ ወደ መርስ በተመርስ 100% አካባቢ የሚያሉ ልጆች የኛ ልጆች ብቻ ሲማሯቸው የነበሩት ትምህርት ቤቶችን እንዲዘጉ አድርገናል ይሄን ከበሪያቆም ሆነ ከነታንያም ሆነ ከሃይፋም ሆነ እንዲያውም ለመጀመሪያ ጊዜ ከ20 አመት በፊት የመጀመሪያ ጊዜ እንትን ያዘጋነው ትምህርት ቤት ከኸደራ ነው የነበረ እና ይሄን እናደርጋለን እንግዲህ ምን መሰለ ለሁሉም ነገር እንኳንማ የኛን መስሪያ ቤት ትልቁ መስሪያ ቤትንም ምስራ ዳኺኑህ ለዚህን ሐላፍነት ሊወስድ አይችልም ሰው ምን መሰለ የተሰጠውን ሐላፍነት በደንብ ካሟላ እንደ ቅድም እንደነገርኩ የህዝቡም ችግር የሚያቀውን የሚሰማውን ይግዶ ካስተዋወቀ ሶስተኛ በልጆቻችን ዮሐንስ ስተት ወይም የሆነ ጭቆና ቢፈጸም የኛ ሰራተኞች ከዚያ ቁመው ይሄን ነገር እንዲሆን አያደርጉም ትምህርታቸውን አቋርጠው የሚወጡት ልጆችንም ቅድም እንደነገርኩ
ቁጥራቸው በጣም አነስተኛ ነው እንዴ? ከእስራኤላውኖች ኖ እዚያው ደግ እንግዲህ አንተ ናይነን እንትን ስታቲስቲካ የሚባል ነገር አለ። ሁለት ልጅ ሶስት ልጅ ምን የመንገር ትምርቱን ጥሎ ሲሄድ ካየሁት ለኔ አችግር እንዳለ ነው ያ ማለት እንዴ? እንደምሳሌ ነው ነገር ምክንያቱም ይታይ ነው በጋ ቢሆንላችን ቢሆንላችን አንድ ሰው እንትን እንድንለንትን ግን ይሄ ያለ ነገር ወደ መጨረሻው የጣ ጊዜያችን አልቋል። ግን ጠራ አድርገን መልስ ይፈልጋው አንተ አሁን ትምርት ሚኒስተር ማለት ነው እንደዚህ እንደዚህ ያሉ ነገሮች ቢሆኑ ጥሩ ነው ለህብረተሰባችን ብለ ጥያቄ በአቅርበ ያልተቀበልክበት አንድ ሁለት ሶስት ለምትናገረው ነገር አለ? እንደምሳሌ ማለት የፈለከው ነገር መስራት የፈለከው ነገር ኑሮ መጨረሻ ግን አይ ይሄን ነገር ረክሰምተናል ኦኬ መልስ ሳትቀበልበት የቀረበት ምሳሌዎች አሉ? ለምሳሌ አንድ ፕሮግራም ያቀረብነው ዛሬ ብዙ ልጆች በዚሁም በተለይ በአሁን በሰላማዊ ሰልፍ በዚያም የሚደረገውን ብዙዎች ምንድን ነው የሚሉ ለምንድን ነው እኛን ኢትዮጵያውያኖችን ብቻ ሰብስበው አንድ ትምህርት ቤት ትምህርት ቤት ብቻ ሳይሆን ከትምህርት በኋላንም ለምንድን ነው እኛ ብቻ ሰብስበው የሚያስተምሩን እያሉ ብዙ ወቀስ አቅርበዋል። እና እኛ ያቀረብነው ለምሳሌ ለዚህ መፍትሄ ምንድን ነው? ለምሳሌ አንተ ወይም እኔም ወይም ሌላ እንትን የገንዘብ የኢኮኖሚ ችለታ ያለውን ሰው ልጁ ደካማ የትምህርት ድክመት ሲኖረው ምንድን ነው የሚያደርጉ? በተለይ ፈረንጆች ምንድን ነው የሚያደርጉት? በግላቸውን ማስተማሪያ መጥተው ይሰጣሉ። እና የእኛ ህብረተሰብ አቅሙ እናውቃለን። እና ለምሳሌ ለምስራ ዳክን ያቀረብነው ሀሳብ ምንድን ነው የነበረ? ኢትዮጵያኖችን የኢትዮጵያን ልጆች ትምህርት እርዳታ የሚያስፈልጋቸውን ግዴታ እነሱን ብቻ ተሰብስበው ይህን ትምህርት እርዳታ እንዲቀበሉ መገደድ የለባቸውም። ለምንድን ነው በግል በቤታቸውን ባለሀብት እንደሚያደርገው ጥያቄ ግልጽ ነው። አሁን ጥያቄ መልስ አልተቀበልክም? አልተቀበልንም። እኔም ይህን ነው ለሚጠይቁ ጥያቄ አለ እንደዚህ አይነት መልሶች ሲኖሩ ቁልፉን አስቀምጦ የመዱ ሁኔታ ለምን አማራጭ አልነበረም ጥያቄ። እንግዲህ ከዚህ ጋር አንተ አሁን በዚህ ድርጅት እንግዲህ ወደ 20 ዓመት ነው ድርጅቱ 10 ዓመት 15 ዓመት በትክክል ስንት ዓመት ነው በዚህ የምትሰራው? 20 ዓመት እዚህ 20 ዓመት ሰራለህ። በኃላፊነት ወደ 14 ዓመት 14 ብዙ ጊዜ ነው። አዎ በዚህ ቦታ ማለት ነው እንግዲህ ከህብረተሰቡ ደግሞ እንደዚህ አይነት ነገሮች ሚስር ይሄ መርካዝ አሄጉይ በትክክል ስራውን አልተወጣም እየተባለ እየተነገረ ብዙ ጊዜ መቆየቱ ለአንተ ጥሩ መስሎ ይታያል? ምናልባት ቦታውን ለቀቅ የማድረጉ ሁኔታ ያን ነገር አላሰብክም? ይኸውልህ አንደኛ የዜና ሀሳብ አለ፣ ሁለተኛ ከስራ ውዬ ቤቴን ስመለስ ይህን 70 ኢትዮጵያውያኖች ወንድሞቼም እህቶቼም የሚያገኙትን ውጤት የሚያደርጉትን ለውጥ እያየሁ በምንሰራውን ውጤቱና ሁኔታውን አምናለሁ። እና እስካም ይሄን ማለት እስካለ ድረስ ውጤት እንዳለ ነው የምትነገረው? አዎ ይኸውልህ እንግዲህ አንተ ኮመንት የእናንተ አስተሳሰብ እንግዲህ መርካዝ አሂጉን ጉይ ለምንድን ነው የትምህርቱን ችግር ሁሉ ማህበራዊ ትምህርት ብቻ ሳይሆን የተቀበላችሁትን የስራ ድርሻ ነው? ሎሎ እያለሁ የተሰጠን የስራ ድርሻ እኛ ሳይሆን ምስራ ዳኺኖህ ባለፈው ሁለት ዓመት የሆነ ድርጅት ምርመራ እንዲያካሂድ አቅርበው የጻፈውን ዶክመንት መርካዝ አሂጉይ በተሰጠውን ኃላፊነት በሙሉ በሙሉ ስራውን በጥሩ ሁኔታ እየፈጸመ ነው። በአንጻሩ ግን እናንተ ጥያቄ እየጠየቃችሁ መልስ እንኳን ማይሰጥ መስሪያ ቤት ነው። ስማ ልንገርህ፣ እንግዲህ አንተ እየጠየቀኝ አይደል? አሁን ተጠይቀኸኛል። እንግዲህ እንደሚመስለኝ የአንተ ኃላፊነት የመጠየቅ ነው እንጂ የመልሱ የኔ ኃላፊነት ነው አይደል? እኔም ምናልባት የማያረካ መልስ ካልሰጠሁ አባባሌ እንደምሳሌ አድርገህ ከሆነ የማያረካ መልስ ከሰጠሁ ምናልባት ስህተቱ ከኔ ነው እንጂ ከአንተ ከጠያቂ አይደለም። ወይም ደግሞ ጠያቂውን አንዳንዴም የማይገባ ጥያቄም ይጠይቃሉ። እኛ የምንጠይቀው የሚገባውን ጥያቄ እንጠይቃለን። የሚሰጠን መልስ መታገልም አለ። ወደ ጥያቄ ወደ ጠየቁ ልትሄድና አሁንም ያን ያህል ጊዜ ስትቆይ ማለት ነው ከዛ መስራ አሁንም መቀጠል የምትፈልገው ወይስ ሌላ ቦታ መቀየር ትፈልጋለህ? ይኸውልህ እንግዲህ ምን ይላሉ በአረብኛ አላህ ከሪም ይላሉ። ለወደፊቱ እግዚአብሔር ያውቃል። ለጊዜው ግን እዚያ እስካለሁበትን ድረስ ደስተኛ ነህ በቦታው? ይኸውልህ አንተ ወደ 10 ዓመት እስከ 10 ዓመት ፈጥነህ ወደፊት ልውሰድና 10 ዓመት 20 ዓመት ተመልሰህ ስታስበው በስራ ዘመን የሰራሁት ስራ ያኮራኛል ብለህ ታስባለህ? በደንብ ብዙ ያልጠቀስናቸው ነገሮች አሉ። ለምሳሌ ትምህርት ውስጥ እኔ የአማርኛም ትምህርትም ብዙ እንትን አድርገናል። እኔ የምንሰራውን ስራ ውጤቶች እያየሁ የምናያቸውን በተቻለን ባለን ኃላፊነት ጥሩ ውጤታ እያየንን ግን ለወደፊቱ አንተ የምትለው የህብረተሰባችን ሁኔታ ለእኛም ሚስጥር አይደለም። እኛ በየቀኑ በየዕለቱ ልጆቹንም ወላጆቹንም ሁሉ እናገኛቸዋለን። የህዝባችንን ችግር ለእኛ ሚስጥር አይደለም። ግን ቅድም እንዳልኩታይ ሰው የያዘው ከወረወረ ፈሪ አይባልም ይባላል። በተሰጠን ኃላፊነት መብት
ጥሩ ሁኔታ እያየነነን ርግጥ ቢሆንልን ኑሮ የህብረተሰባችንን ችግር 100% ለማቃለል ፍላጎት ነበር። ዳቪድ ምህረት በትምህርት ሚኒስቴር ማለት ነው መርካዝ ህግዊ ባላንግ የኢትዮጵያንን ወጣት ልጆች ተማሪዎችን በተመለከተ እንከሚያደርግ ማከል ነው። እንግዲህ እዛ ሐላፊም ነህ በእውነት እዚህ ድረስ መጣ ስለሰጠህን ሰፋ ያለ ገለጻ በጣም አመሰግነው። ከዛ በፊት ግን ባለትዳርና ስንት ልጆች አባት ነህ? እኔ ባለትዳርና 5 ልጆች። 5 ልጆች ክራያት ጋር ነው የምትኖረው? አዎ። እንግዲህ ጥሩ ህይወት ጥሩ ኑሮ እንደምትኖር እየተረዳው ነው። ከአንተ በእውነት እዚህ ድረስ መጣ ይህንን ሙያህን በተመለከተ ለሰጠን ሰፊ መግለጫ በጣም አመሰግነው። እኔም አመሰግናለሁ። ውድ ተመልካቾቻችን ከዳቪድ ምህረት ጋር የነበረ ነው ውይይት ይህን ይመስላል። ጥያቄዎች ካሏችሁ አሁንም በጣቢያችን ማለት ነው በዩቲዩብ ፌስቡክ እና በተለያዩ መገናኛ ትዊተር ማለን በዛ ላኩልን ጥያቄዎችን መልስ እንሰጣለን። በሚቀጥለው ሳምንት ከሌላ እንግዳ ጋር እስከምንገናኝ ድረስ መልካም ምሽት።